እሺ አሁን ራን ስናደርገው እንደምታዩት ኢትስ ሬኒ አውትሳይድ እና ኢትስ ኖት ሬኒ አውትሳይድ የሚል ይመጣል። ሁለት ሪዛልት ነው ይመጣልን ማለት ነው። ግን ኢዝ ሬኒ የሚለው ምንድነው ያደርገው? ትሩ ነው ያደርገው። እንዴት ነው ሁለት ሪዛልት ይመጣልን? ሰላም እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ሎጂካል ኦፕሬተሮች ነው የምናየው። አሁን ምንም ጊዜ ሳናጠፋ ወደ ቪዲዮ እንገባለን። የፓይተን ሎጂካል ኦፕሬተሮች ሶስት ናቸው። ኤንድ፣ ኦር እና ኖት ናቸው። እነዚህ ሶስቱ ናቸው የፓይተን ሎጂካል ኦፕሬተር የምንላቸው። አሁን በዲቴል አስረዳቸዋለሁ እያንዳንዱ። ከዛ በኋላ ኤግዛምፕል ኤክሰርሳይዝ እንሰራባቸዋለን ማለት ነው። የመጀመሪያው ኤንድ ነው። ኤንድ የሚሰራለን ኢፍ ቦዝ ኮንዲሽን አር ትሩ። ሁለት ኮንዲሽን ሰጠነው ልክ ኤንድ እንዲሰራልን ሁለቱም ኮንዲሽኖች ትሩ መሆን አለባቸው ማለት ነው። ሁለት ኮንዲሽን ሰጠነው፣ ሶስት ኮንዲሽን ሰጠነው፣ አራት ኮንዲሽን ሰጠነው ለውጥ አያመጣም። ምን ያህል ኮንዲሽን አለ የሚለው ሳይሆን እነሱ ኮንዲሽኖች በሙሉ ትሩ መሆን አለባቸው ኤንድ እንዲሰራልን ማለት ነው። ኤንድ ላይ የሚቀመጠው ኢፍ ስቴትመንት እንዲሰራልን ሁሉም ኮንዲሽኖች ትሩ መሆን አለባቸው። ሌላኛው ደግሞ ኦር ነው። ኦር የምንለው ደግሞ አትሊስት አንዱ ትሩ መሆን አለበት። አትሊስት አንዱ ትሩ መሆን አለበት ማለት ነው እንዲሰራልን። ኢፍ ስቴትመንቱ ኦር ያለበት አትሊስት አንዱ ነው ትሩ ብቻ መሆን ያለበት። ኤንድ ሲሆን ግን ቦዝ ነው ብያቸዋለሁ። ኦር ሲሆን ግን ለየት የሚያደርገው ከኤንድ ምንድን ነው? ኦር ሲሆን አንዱ ብቻ ነው። ኤንድ ሲሆን ደግሞ ቦዝ ነው። ኖት የምንለው ደግሞ እንደነዚህ ሳይሆን ለየት ያለ ነው። ትንሽ ለየት ያለ ሎጂካል ኦፕሬተር ነው። ይሄን የምንጠቀመው ቼንጅ ለማድረግ ነው። ሪዛልቱን የሚመጣልን ሪዛልት ቼንጅ ለማድረግ ነው የምንጠቀመው ማለት ነው። እንዳልኳችሁ ነው። ኤንድ ቦዝ ኮንዲሽን ትሩ ከሆነ ነው የሚሰራልን። ኦር አንዱ ብቻ ትሩ ከሆነ በቂ ነው። ኖት ደግሞ ቼንጅ ለማድረግ ሪዛልቶች የምንጠቀመው። እነዚህ ናቸው የፓይተን ሎጂካል ኦፕሬተሮች ማለት ነው። ወደ ኤግዛምፕሉ ስንገባ በመጀመሪያ ኤንድን እንየው። እዚህ ጋር አዘጋጅቻለሁ። ቺን ኮፒ እናርጋትና ጊዜ እንዳይፈጅ እዚህ ጋር አስቀምጬው ነው ማለት ነው። ከዛ እዚህ ጋር ራን ነው። ከዛ እነዚህን አጥፋቸው። ይሄን አጥፋውና አስተካክል ጠፍላችሁ ኢፍ ድራይቨር ከመጣልኝ በኋላ ቺን ኤንድ እናርጋት። ስሞል ሌተር ሲሆን ነው የሚሰራው። ከዛ ቺን ደግሞ ቫሊድ እናርገው ማለት ነው። ይሄኛው ኤግዛምፕል ምንድነው ልንገራችሁ። አንድ ናሆም የሚባል ሰውዬ መመዝገብ ፈለገ ባንክ እንበል። ከዛ ልክ እዚህ ባንክ እንዲመዘገብ ምን መሆን አለበት? ሁለት ነገር ያስፈልገዋል ተባለ። ድራይቨር ላይሰንስ እና ቫሊድ አይዲ። እንደዚህ አይነት ባንክ የለም እስካሁን እነዚህን የሚጠይቅ ግን አስፈልገው እንበል። አሁን እዚህ ጋር ድራይቨር ላይሰንስ አለው፣ ቫሊድ አይዲም አለው። ሁለቱም ትሩ ናቸው። ስለዚህ እዚህ ጋር ኤንድን ተጠቅመናል። ኤንድ እንዳልኳችሁ ቦዝ ኮንዲሽን ትሩ መሆን አለባቸው እያቸዋለሁ። አሁን ራን ሳረጋው እንደምታዩት ምን እንደሚመጣልኝ አንዴ እዚህ ጋር በፓወርሼል ከፍቶ ኮማንድ ፕሮምፕት እንክፈትና ራን አድርገው hello.py ራን ስናደርገው እንደምታዩት ምን ይመጣልና he can create account in this bank ይላል። ምክንያቱም እዚህ ጋር ሁለቱም ትሩ ናቸው። አሁን አንደኛውን ፎልስ እናደርገው ማለት ነው። አንደኛው ፎልስ እናደርገውና አሁን ድጋሚ ራን እናደርገው። እንደምታዩት he can't create አለ። ለምን? አንደኛው ፎልስ ሆኗል ማለት ነው። ኤንድ ነው እዚህ ጋር ደግሞ ተጠቅመው። ኤንድ የሚሰራው ቦዝ ኮንዲሽን ትሩ ሲሆኑ ነው። ቦዝ ኮንዲሽኖች ትሩ ሲሆኑ ነው ኤንድ የሚሰራለን ማለት ነው። በደንብ ተከታተሉ ሙሉን እንዲገባችሁ በስነ ስርዓት እና ደግሞ ስለ ኖትም በደንብ እንዲገባችሁ። ተመሳሳይ ስላልሆነ ከነሱ ኤንድ ብቻ አይታችሁ ኖትንም መረዳት አትችሉም። ስለዚህ ሙሉ ቪዲዮን ተከታተሉት። ከዛ በኋላ ኤንድ እንደምታዩት አልሰራልንም ማለት ነው እዚህ ጋር። ምክንያቱም አንድ ፎልስ ስላለ ኤንድ ደግሞ ሁለቱም ትሩ መሆን አለባቸው። ሁሉም ኮንዲሽኖች ትሩ መሆን አለባቸው። እዚህ ጋር ግን ፎልስ ስላለ ኤንድ አልሰራም። አሁን ወደ ምን ቀይረው? ወደ ኦር እንቀይረው። ልክ ወደ ኦር ቀይረን ራን ስናደርገው እንደምታዩት he can ብሏል ማለት ነው። ምክንያቱም ኦር አትሊስት ዋን ኮንዲሽን አትሊስት አንድ ኮንዲሽን ነው ማለት ነው። እሱ እንትን የሚልላችሁ አንዱ ብቻ ትሩ ከሆነ በቂ ነው። አሁን ይሄን ፎልስ እናደርገውና እንደሚመጣ ተመልከቱት። ልክ ፎልስ አድርጌ ራን ሳደርገው እርግጠኛ he can't ነው የሚሆነው። ምክንያቱም ሁለቱም ፎልስ ነው። ድራይቨር ላይሰንስም የለውም፣ ቫሊድ አይዲም የለውም። ስለዚህ ባንክ መክፈት አይችልም ማለት ነው። ግን አንዱን ብቻ ትሩ ካረግን ምን ይሆናል? ሪዛልታችን መክፈት ይችላል ማለት ነው። ግን ይሄ ኤንድ ሲሆን ግን ምንድነው አይመጣልንም። ምክንያቱም ምንድነው ያልኳችሁ ቀደም ኤንድ ሲሆን ቦዝ ኮንዲሽኖች ትሩ መሆን አለባቸው። ኦር ሲሆን ደግሞ አትሊስት አንዱ ብቻ ነው ትሩ መሆን ያለበት። አሁን ወደ ኖት ወደሚለው እንሄዳለን። ኖት እንዴት ነው የሚሰራው የሚለውን አሳያችኋለሁ። ለሱ ሌላ ኤግዛምፕል አዘጋጅቻለሁ እዚህ ጋር ማለት ነው። እዚህ ጋር ስክሮል ዳውን እናርግና ቺን ኮፒ እናርጋት። ኤግዛምፕሉ እንደሆነ አስረዳችኋለሁ።
is rainy ይላል። አሁን ዝናባማ ነው ወይ አውትሳይዱ ዝናባማ ነው ወይ ብሎ ጠየቀን ማለት ነው። እዚህ ጋር ምንድነው ያለው ትሩ ብለን ያስገባነው if ብለን እዚህ ጋር እንደቀደሞቹ እዚህ ጋር ኢኳል ሳይን አርገን ሪዛልት ያስገባነው ወይም ደግሞ ኤንድ ምናምን ያልጻፍነው ይለያል ብያችኋል። if is rainy ብለናል። እዚህ ጋር is rainy ምንድነው rainy ከሆነ እናደርጋለን እቺኛውን ቅንፍ ውስጥ ይገባልና ከዛ ምን እናርጋው ፕሪንት ምትሯን አለበዛ ራና ያረግልን ስለዛ እቺን ቅንፍ ውስጥ ያስገባን ከዛ ፕሪንት እንበለው ማለት ነው። ይሄንን ቅንፍ ውስጥ አስገባን ይሄኛውን መድገም እንችላለን። ኮፒ እንበለውና እቺ ጋር ፈታለን ማለት ነው። ይሄኛውንም ኮፒ አድርገን ጊዜ እንዳይፈጅብን ማለት ነው። እኔ ፖይንቱን ይዛችሁ ብቻ እንድትሄዱ ነው። እዚህ ኮድ ሲጽፍ ምናምን ብዙ ሰዓት እንድታዩ አልፈልግም። ዋናውን ነገር ብቻ ይዛችሁ እንድትሄዱ ነው የምፈልገው። is rainy ዝናባማ ነው የሚለውን ትሩ አድርገናል። ይሄ ቡሊየን ኮንዲሽን ነው። ከዚህ በፊት አሳይቻችኋለሁ ቡሊየን እንደሆነ። እዚህ ጋር if is rainy ካለን is rainy ትሩ መሆን አለበት እንዲሰራ ማለት ነው። if ስቴትመንት ላይ ትሩ ሲሆን ነው የሚሰራው። ስለዚህ is rainy ትሩ ከሆነ ይሄኛው አውትፑት የሚሆነው ማለት ነው። አለበዛ ይሄኛው ነው የሚመጣው። ይሄኛው ደግሞ እንደሚመጣ አሳያችሁና ከዛ በኋላ አስረዳችኋለሁ። አሁን ራን ስናደርገው እሺ ኤረር ብሏል። ለምንድን ነው ኤረር ያለው? እሺ እዚህ ጋር ሁሉም እንትን ይላችሁም ታውቃላችሁ። እሺ ኮዲንግ ስትጽፉ ስህተት በጣም እንትን የምትሉት እንደዚህ ኮቴሽን ቅንፍ መዝጋት ምናምን አሁን ፓይተን ሴማይኮሎን ሳይሆን ሌላ ነው እንጂ መጨረሻ ላይ እንደነ C++ ጃቫ ምናምን ሲሰሩ መጨረሻ ላይ በጣም ነው የሚያፈጋችሁና ከፓይተን ኮርስ ከጨረሰን በኋላ እነሱን ኮርስ እንጀምራለን። መጀመሪያ ፓይተን እንጨርስ ብዬ ነው። እሺ አሁን ራን ስናደርገው እንደምታዩት it's rainy outside እና it's not rainy outside የሚል ነው የመጣው። ሁለት ሪዛልት ነው የመጣለን ማለት ነው። ግን is rainy የሚለው ምንድነው ያደረገው ትሩ ነው ያደረገው። እንዴት ነው ሁለት ሪዛልት የመጣለን የሚለውን ቼክ ስናደርግ እዚህ ጋር is rainy የሚለው ቼክ ሲያደርገው ትሩ ነው። ስለዚህ ይሄ ነው ራን ያደረገው። ከታች ግን እዚህ ጋር ኖት የምትለዋለች ይታያችኋል። ኖት ምንድነው ያልኩት ቼንጅ ሪዛልት ያደርጋል ብያችኋለሁ። አሁን ይሄ ፎልስ ቢሆን ኖሮ የሚመጣው ሪዛልት ተመልከቱት። እዚህ ጋር ራን ስናደርገው የሚመጣው ሪዛልት ተመልከቱት። it's rainy outside የሚለው ከታች ይመጣል። ምክንያቱም ፎልስ ነው የመጣው። ኖት ደግሞ ምንድነው መቀየር ነው ስራው። ስለዚህ ቡሊየናችን ፎልስ ከሆነ ይቀየራል ማለት ነው። ወደ ተቃራኒ ምንድነው ተቃራኒ ትሩ ማለት ነው። ቀደም ትሩ ነበረ ልክ ወደ ተቃራኒው ሲቀየረው ፎልስ ሆነ ማለት ነው። ከዛ በኋላ ኖት የሚለው ፓርት ራን አረገ ማለት ነው። እና የኖት ስራ ምንድነው መቀየር ነው ወደ ኢንቨርሱ ማለት ነው። እነዚህ ናቸው የፓይተን ሎጂካል ኦፕሬተሮች። የመጀመሪያው ኤንድ ነው። ኤንድ የሚሰራለን ሁለቱም ኮንዲሽኖች ትሩ ከሆኑ ነው ወይም ደግሞ ያሉን ኮንዲሽኖች እንዳለ ትሩ ሲሆኑ ነው። ኦር የሚሰራልን ደግሞ አትሊስት አንድ ኮንዲሽን ብቻ ትሩ ከሆነ ነው። ኖት ደግሞ የሚያደርግልን ምንድነው ኖት ሪቨርስ ነው የሚያደርግልን ኢንቨርስ ያደርግልናል ማለት ነው። ሪዛልታችንን ወደ ተቃራኒው ይቀየርልናል። እነዚህ ናቸው የፓይተን ሎጂካል ኦፕሬተሮች። ይሄ ቪዲዮ ከተመቻችሁ ላይክ አድርጉት። ጥያቄ ካላችሁ ደግሞ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ይሄ ቪዲዮ ላይ እነዚህ የሚሰራቸው ላይ እንዳስተካከል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ፣ አስተካክላለሁ ኮሜንታችሁን ስለማለት እና ይሄ ቻናል ከተመቻችሁ የምንሰራው ስራ ምናምን ሰብስክራይብ አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።